በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ ተባረካችሁ እግዚአብሔር ልጆች በክርስቶስ የተወደዳችሁ በእግዚአብሔር ቀኝ የተያዛችሁላችሁ በእያላችሁበት ሰላም ለእናንተ ይሁን። ይወደደን በደሙም ካጣታችን ያጠበን ቋንቋ ከነገድ ከወገን ከለያቸው ወገን ያደረገን በተሰብ ወራሽ የሰማይ ባል ሀገር ያደረገን እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ስሙ ብሩክ ይሁን። እንግዲህ ገሪዛን ወይም የተቀደሰ ቤተሰብ ቻናል እናንተ ቻናል ነው። ላችሁም ቤተሰብ ሆኑ ቤተሰብ ለመሆን ደግሞ ሰብስክራይብ የሚለውን ደውል ምልክቱን መጫን ነው። ያላችሁን ሐሳብ አስተያየት ይወስዳችሁ ለምጽፉ ደግሞ ለምታካፍሉ መልካሙን ስራ ለምትሰሩ ሁሉ እግዚአብሔር ይባርካችሁ። ላሉ ቤተሰቦቼ ዛሬ የምንማረው ምንካፈለው በተወደድን ጊዜ ወይም ባፈቀሩን ሰዎች ፊት ወይም በቤተሰቦቻችን ወይም በመንወደው ፍቅረኛችን ወይም ደግሞ በተላላቀራችን ፊት የተከበረው ሰለሞን ወይም ደግሞ ክብር ያለው ሰለሞን ምን ማድረግ ነው የሚገባን የሚሉትን ነጥቦች ነው የምንካፈለው። እንግዲህ ያው ክብር ከሰማይ ነው እግዚአብሔር የሚሰጠን ክብር አለ። ያን ክብር መጠበቅ ነው ያው ክብር የሚባለው ከሰማይ የተሰጠነን ከእግዚአብሔር ዘንድ የወረደልንን ክብር መጠበቅ እሱ የኛ ድርሻ ነው። የዳዊት ልጅ ሰለሞን በምሳሌ 335 ላይ ጠይባን ክብርን ይወርሳሉ ይላል። ክብርህን በጥበብ ከተጠብቃት ክብርሽን በጥበብ ስትጠብቂያት እንደወረሻት እንደተሸከምሻት ወይም እንደተሸከምካት አብረን እንኖራለን ማለት ነው። እና ይህንን ክብር ለመጠበቅ የሚያስፈልጉትን አንድ ስድስት ነጥቦች ነው የምንማረው። አንደኛ እና የመጀመሪያው ነጥብ ሰው ራሱን ሲያከብር በሰው ዘንድ ይከበራል። እና መጀመሪያ ራስን ማክበር ወይም ራስሽን ማክበር ይኖርብሻል። በህይወት ውስጥ በህይወት ህግ ውስጥ በመጀመሪያ ሰዎች ከኛ ከሚፈልጉት ነገር ይልቅ እኛ ነው የሚያዩት። ምን አይነት ሰው ነን፣ አቋማችን፣ እምነታችን፣ አመለካከታችን ነው የሚያዩት። ሲተዋወቁንም እስኪያውቁን ድረስ የሚፈልጉት እኛ ውስጥ ያለውን እኛነታችንን ነው። ሰውና በውስጡ ያለው ማንነቱን ነው ሰው የሚተዋወቀውና እግዚአብሔር የሰጠንን ክብራችንን ለሰዎች ማሳየት መቻል አለብን። በትህትና እኔ አውቃለሁ እኔ ይሻላለሁ ከሁሉ በልጣለሁ በሚል መንፈስ ሳይሆን በትህትና ሆነን ራሳችንን ግን ለሰው በአግባቡ መግለጽ ክብራችንን በደንብ አድርገን መጠበቅ አለብን። ለምሳሌ ራስህን ሰክረ ጥለኸው ተዋርደህ ወይም ደግሞ በመጠጥ ብዛት ሰክረሽ ከአንድ ጓደኛሽ ከምትዩ ሰው ጋር አምሽተሽ እንደው ወድቀሽ ጨርቅ ሆነሽ ወድቀሽ አግኝቶሽ ተንከባክቦሽ ጠብቆሽ አሳድሮሽ እና ከዛ በኋላ ባሉት ወራት አክብረኝ ልትይው አትችይም። ምክንያቱም ራስሽን እንዳላከበርሽ ራስሽን ጥለሽው በእጁ ስር ወድቆሽ እንደተገኘሽ ስለሚያውቅ አንቺን ለመናቅ አንቺን ለማጣጣል ምንም አይቸግረውም። ወንዱም ልክ እንደዚሁ ማለት ነው። በገንዘብ ፊት ተዋርደህ በሰው ፊት ተዋርደህ ራስን ጥለህ ገንዘብ አግኝተህ ሰው ለምን አላከበረኝም ብለህ ብትከራከር አይሆንም። ሁልጊዜ ቢሆን ራስን ማክበር የሚባል ነገር አለ። ራስን ማክበር ለራሱ ጥሩ ግምት መስጠት፣ እግዚአብሔር የሰጠንን ማንነታችንን ክብራችንን በደንብ አግባቡ መጠበቅ ነው። እግዚአብሔር ሰውን እንዳከበረ ማንም አላከበረም። እግዚአብሔር አንድ ልጅን በመስጠት ዓለምን ወዷል ሲል ዓለምን አክብሮታል፣ በዚህ ልክ ዋጋ ሰጥቶታል። እና ይህን ያህል ያከበረን እግዚአብሔር በላያችን ሊያስቀምጠውን ክብር ሰዎች እንዳይንቁት በደንብ ራሳችንን ማክበር፣ የት እንደምንውል፣ ምን እንደምንናገር፣ እንዴት እንደምንመገብ፣ እንዴት እንደምንጠጣ፣ እንዴት እንደምንለብስ በደንብ ማወቅ አለብን። ራቁትሽን ርቃንሽን የሚያሳይ ልብስ ለብሰሽ ሄደሽ ወንዶች በየመንገዱ የብልግና ስድብ ቢሰድቡሽ መገረም የለብሽም። ራስሽን ስላላከበርሽው እነዛ በዙሪያሽ ያሉ ሰዎች አንቺን ከቦ እንደዚያ ሲያዋርዱሽ መደነቅ የለብሽም። እና ሁሌም ቢሆን በመጀመሪያ ራስን ማክበር ያስፈልጋል። ከሰውን ጋር ስንነጋገር በአግባቡ በጨዋ ደም በስርዓት ደም ሙሉ ሰው ሆኖ መነጋገር፣ ከሰው ጋር መግባባት፣ መተዋወቅ ከማንኛውም ማህበራዊ ከሆነ ግንኙነታችን ከፍቅር ህይወታችንም ውጭ
ሁሌ ራሳችንን አክብረን ከሰው ጋር መናገራለን። እኔ እንደዛ ስንሆን ሰዎች እኛን ያከብሩናል። ለራሳችን የሰጠነውን በጎና መልካም ክብር ሰዎች ለመጠበቅ አይቸገራቸው። እኔ አንደኛው ነገር ነው። ሁለተኛ ቅዱስ የሆነ ርቀት ደግሞ አለ፣ ባውንደሪ አለ። አንቺና ኢቭን ፍቅረኛሽ የራሳችሁ ገደብ አላችሁ። እስካልተጋባችሁ ድረስ ራስሽን ከምታከብሪበት መንገድ አንዱ የተቀደሰውን ርቀት መጠበቅ አለብሽ። የማይነካውን እንዳይነካ፣ የማይደርስበት ጋር እንዳይደርስ፣ በጊዜው የሚደርስበት ቦታ ላይ እንዳይደርስ መጠንቀቅ፣ ጨዋነትሽን በአግባቡ ህይወትሽን መምራት እንደምትች ማሳያሽ ነው። ያ ባገኘው ቦታ ሁሉ እንዲደርስ መፍቀድ አንቺን ነገር እንደ ዕቃ እንዲመለከትሽ ሊያደርግ ይችላል። ወንዱም ልጅ እንደዚሁ ስሜትን መቆጣጠር መግዛት። ሴት ልጅ ብዬም አታስገድድም፣ ግን ስሜት ነው የሚያስገድደው። ስሜትን መቆጣጠር፣ ራስን መግዛት እና ደግሞ ርቀትን መጠበቅ፣ አጉል ፈተና ውስጥ ላለመግባት መጠንቀቅ ያስፈልጋል። ይሄ በፍቅር ህይወት ነው። ከዛ ውጭ ደግሞ በማህበራዊ ህይወታችንም በቤተሰብ ህይወታችንም አንዳንድ ሰው ጉዳይ ውስጥ የምንገባ እያንዳንዱ ነገሮች በፍጥነት ቶሎልም ብለን የምንገባ በአንድ ጊዜ እልም ያልን ወዳጅ እንሆንና የሰውን ሚስጥር ካወቅን በኋላ ስንጣላ ያንን ነገር ስናዝረከረከው ትልቅ ግምት ውስጥ እንወድቃለን። ሰዎች ለኛ ያላቸው እምነት ይቀንሳል። ለምንድን ነው? እነዛ ሰዎች ህይወት ውስጥ ያለ ገደብ ስለገባ ነው። ደግሞም ሌላ ውኛቸው ደግሞ ሰዎች ምን እናደርጋለን? ህይወታችን ውስጥ ሰዎችን ያለ ጥንቃቄ እናስገባለን። አንድ ሁለት ሶስት ወር ብቻ ይበቃናል ይሄን ለማድረግ። ሰዎች ህይወታችን ውስጥ ገብተው ዘርፈው ከወጡ በኋላ ልባችን ይሰበራል። ብዙ ነገራችንን፣ ሞራላችንን፣ ክብራችንን የሚነካ ነገር ሊያደርጉ ይችላሉ። ጌታችን ከሰው ተጠበቁ ብሎ አስተምሮናል። ከሰው ተጠበቁ። ስለዚህ ሰው አደገኛ ነዋ። ሰውን ተጠንቀ ነው መዞር የሚገባው። በተኩላዎች መካከል ነው የላኳችሁ እኮ ነው ያለን ጌታ ለደቀ መዛሙርቱ ሲያስተምራቸው። እንደ እባብ ብልህ እንደ ርግብ የዋህ ሆናችሁ እንዲሁ እንጂ ሁሌ የምትሆኑበት ዓለም አይደለም። እና ቅዱስ የሆነውን ርቀት መጠበቅ፣ በአግባቡ መጠንቀቅ ያስፈልጋል። ያን ያህል ዝግ መሆንም አይገባም። ዝግነት በራሱ መጥፎ ጎጂ ነገር ስለሆነ ሁለተኛው ነገር ይሄ ነው። ሶስተኛው ሁሌ መልካም ሰው አለመሆናችን እንሳሳታለን። አንዳንዴ ሁሌ ስማርት አንሆንም። አንዳንዴ ጉድለት እንዳለብን መረዳት አለብን። ይህን ስንረዳ ሰዎች በእኛ ላይ ስሜታቸው ተቀይሮ ስና ይቅርታ እንጠይቅ አንቸገርም። ምክንያቱም እንደምንሳሳት አንዳንዴም የማናውቀው ስህተትና ጉድለተኛ ላይ እንዳለ ማወቃችን ወደ ይቅርታ እንድንመጣ ያደርገናል። አንዳንድ ሰው ራሱን ሁልጊዜ ፐርፌክት አድርጎ ፍጹም አድርጎ ይጠብቃል፣ ያስባል፣ እንደማይሳሳት ያስባል። አጠገቡ ስላለው ሰው ብቻ ነው የሚያስበው። ሰው አይወጣልኝም፣ በዙሪያ ያሉ ሰዎች እንደዚህ ናቸው፣ ያገሉኛል፣ ልክ እንደ ተጠቂ ራሱን ይቆጥራል። ይሄ እንዲህ አይነት አመለካከት የሚፈጠረው ራስን ካለማየት የሚመጣ ነው። እግዚአብሔር ቃል ሰው አይኑ ጤነኛ ከሆነች መላ ሕይወቱ ብርሃን ትሆናለች ይላል። ራስን ማየት የሚችል ሰው ጤነኛ ነው። ማየት ሲባል ደግሞ እኔ ውስጥ ክፉ አለ፣ እኔ ውስጥ ደግ አለ። ደጉን ብቻ ካየው አንድ አይኔ ነው የሚሆን ማለት ነው። ጤነኛ አይን ግን ሁለት አይን ነው፣ ሁለቱም ማየት አለበት። ሁለት አይንም የተፈጠረልን ክፉንም ደጉንም በእኛ ውስጥ ያለውን እንድናይ፣ በውጭ ያለውን እንድናይ ነው። ስለዚህ አንዳንዴ እንደምናጠፋ፣ እንደምንሳሳት፣ የሆነ ነገራችን እንደሚጎደል፣ ትዕግስትም እንደምንፈልግ ተረድተን መኖር አለብን። እንደዛ ሲሆን እንረዳለን ሰዎችም ቢቆጡም ቶሎ ለመስተካከል ይቅርታ ለጠየቅም አንቸገርም። የሶስተኛው ነገር ነው። አራተኛ ተከራካሪነትን አስወግድ። ሁሌ ተከብረሽም ተከብረን ለመኖር በተለይ ወንዶች አካባቢ ነው የሚታየው፣ አልፎ አልፎ ሴቶች ላይ ይታያል። ተከራካሪ በቃ ነገር ላይ፣ የግሩፕ ውይይት ላይ፣ ቤተሰብ ላይ፣ ጓደኝነት ላይ፣ ኢቨን ፍቅረኞች አብረው እራት ሲበሉ በአንድ ጉዳይ ላይ በክርክር የሚያልቅ ከሆነ ሁልጊዜ ፍቅሩ ግንኙነቱ ይላላ፣ ክብራችንም ይቀንሳል። የሚከራከር ሰው ሁልጊዜ ክብሩ ይቀንሳል፣ ይናቃል። ሀሳብን በአግባቡ አቅርቦ ካልተቀበለው ዝም ማለት ነው። በቃ አልተቀበለውማ። ደግሞም ሀሳብን በአግባቡ አቅርቦ ከተቀበለውም በቃ አለመመካት ነው። እና በጣም በጣም ብዙ ክርክር የምናበዛ ሰዎች እሱ ላይ በጣም መጠንቀቅ አለብን። የሚከራከር ሰው ማዳመጥ የማይችል የሰውን ሀሳብ መቀበል የማይችል ነው በባህሪው። አንድ ነገር ቶሎ ወደ ክርክር የሚወስድ ሰው እንደዛ እንዳንሆን
መጠቃለብ ይሄን እንዴ ሲሆን ሰው አብሮን የሚሆን ሰው ያከብረና አብሮን በመኖራት በመኖር አብሮን በመኖር ደስተኞች እንሆናለን ጥሩ ስሜት ይሰማናል ማለት አምስተኛው ይቅርታ መጠየቅ መለማመድ አስፈልጋል ቀደም እንደተባለው ሰው ሊያጠፋ እንደሚችል እኔም አጠፋለሁ ብሎ ከመአሰብ ነው የሚመጣው ሁሌ ልክ ነኝ እኔ እኮ ምንም ችግር የለብኝም ይያለን ራሳችንን ያወደሰን ብቻም አይደለም መኖር ያለብን ከላይ ተነዋል እንደዛ ከሆነ ምንና ማንነባቸው ዚያቶች ካሉ ልንበድል እናጠፋ እንችላለን አጥፍተን ከሆነ ይቅርታ መጠየቅ አለብን አንዳንዴ ደግሞ ሰውየው አጠፋን መስሎት በጣም ሲካረረ በቃ እሺ ይቅርታ አድርግልኝ ብለን ካረጋጋን በኋላ ነገሮችን ለማስተዳደር መሞከርም ያስፈልጋል ይቅርታ ባጠቃላይ በጣም ትልቅ ጥበብ ነው ሰው ከተለማመደው ቢጠቀምበት ትልቅ የበረከት መንገድ ነው ስድስተኛውና የመጨረሻው በራስ መተማመናችን በራስ የተማመነ ቁመና ይዘን መገኘት ያስፈልጋል ሁሌ ራስን መጠበቅ ሴትም ልጅ ከሆነ ራስሽን መጠበቅ ሴትም መምሰል በአግባቡ ጥሩ ልብስ መልበስ ንጹህ ልብስ መልበስ አንዱ ነገር ነው ፊት ለፊት ሰውን ስትናገር አይን አይኑን ያየሽ መናገር መለማመድ ህይወት ልምምድ ነው ልምምድ እኮ አንዳንዴኛ የለንም ቤታችን ውስጥ በቃ እንዳደግንበት መቀጠል እንጂ የተሻለ ልምምድ ማምጣት ብዙ ጊዜ አንደፍርም ግን መለማመድ አለብን መስታወት ፊት ቆመሽ መናገር አይን አይን ያየሽ መናገር በአግባቡ ትውት መሆን በሚገባሽ ሰዓት አንገት መድፋት ይሄ ሁሌ አንገት ስትደፊ ሰዎች አይረዱሽም ማትቺ ማትረቢ አርጎ ሊቆጥሩሽ ይችላሉ ሁሌም ደግሞ አንገት ለአንገት ስትተናነቂ ደግሞ በዛው ልክ ደፋን ነው ብለው ሊያስቡ ይችላሉ ግን ሁሌ በራስ መተማመን ትትናን የተላበሰ ኮንፊደንስ ያስፈልገዋል አንድ ሰው ስለዚህ በደንብ ከሰው ጋርም ስንናገር በአግባቡ ሀሳባችንን መግለጥ ስራም ካለብን ጥሩ ልብስ ለብሰን መሄድ ቀጠሮም ካለብን በአግባቡ ንጹህ ልብስ ለብሰን መሄድ ስንናገር ሀሳባችንን ጨርሰን ማስረዳት ዝም ብለን እሺ በቃ እንዳልክ ማለት መናቅ ነው የሚያመጣው ለምን ሀሳብ አለና እንዳልክ የሚለው እምነት በትክክል እምነታችን ሆነ ማለት እንችላለን ግን ልባችን ውስጥ ያለው የሆዳችን ቦታችን ይዘን እንዳልክ ብለን መምጣት ልክ አይደለም ሰውየውም ይገምታናል ደግሞ ለሰው ልጅ ትልቁ ግርማ ሞገሱ እግዚአብሔርን ከማመን ቀጥሎ በራስ መተማመኑ ነው ስለዚህ እሱን በደንብ ማየት በዛ ቆመና መገኘትን መለማመድ ይሄ በራስ መተማመን ልምምድ ይፈልጋል እና ለራሳችን ያለን ግምት የስተካከለ ሰዎች እንድንሆን መሆን ይፈልጋል ይሄ ደግሞ የእግዚአብሔር ቃል መቼም በዚህ ልክ ይሰራን ያገዘን እንደሆነ አምናለሁ እና እነዚህ ሰዎች አክብረውን እንዲቀጥሉ የሚያደርጉ ነገሮች ናቸው የቆየ ጸጋው ይደግፈን እግዚአብሔር ቸርነት የእናታችንን የቤታችን በረከት የመላእክት በቃ አብሮን ይሁን ቀሲስ አሸናፊ ክብረ ማርያም ነኝ ደናቆይ ቤተሰቦቼ